ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ አማራ ሚዲያ ማዕከል ነው። የተከበራችሁ እና የተወዳችሁ አድማጭ ተመልካቾቻችን፣ በምስራቅ ጎጃም ደብረ ኤልያስ አካባቢ ብሔረ ብፁዓን አጼ መልካ ስላሴ አንድነት ገዳም ላይ ተኩስ ከተከፈተ 3ና 4ኛ ቀኑን የሚያዙን የአካባቢው ነዋሪዎች እየገለጹ ነው ያሉት። የተወደዳችሁ እና የተከበራችሁ አድማጭ ተመልካቾቻችን፣ በዚህ በብሔረ ብፁዓን አጼ መልካ ስላሴ አንድነት ገዳም ላይ የታወጀው ጦርነት በእርግጥም ዛሬ አልጀመረም ይላሉ እንደነበረ ይገልጻሉ። አሁን ግን በተደራጀ መንገድ ከፌደራል የሄደ የመከላከያ ሰራዊት ጦር ከፍተኛ ቁጥር ያለው በተሽከርካሪና በከባድ መሳሪያ ታግዞ ወደ ገዳሙ አቅንቶ ተኩስ ከጀመረ 3ና 4 ቀናትን አስቆጥሯል ይላሉ። ከግንቦት 18 ቀን 2015 ዓ.ም ጀምሮ ጦርነት መክፈቱን የሚገልጹት እነዚህ ነዋሪዎች አሁን ነገሩ በጣም አሳሳቢ ሆኗል ይላሉ። ገዳሙ ላይ በከባድ መሳሪያ ታግዘው ይተኩሳሉ። አባቶችም ጉዳት ደርሶባቸዋል። አርድእቶችም በተመሳሳይ እየተፈናቀሉ እየተሳደዱ ይገኛሉ። ገዳሙ ቆየት ያለና ለአካባቢው ማህበረሰብ ብዙ ጥቅሞችን የሰጠ ስለመሆኑም ያነሳሉ። አድማጭ ተመልካቾቻችን፣ በዚህ ገዳም ላይ እየተፈጸመ ያለው ጥቃት ምን መልክ እንዳለው የአካባቢው ነዋሪዎችን ካሁን ቀደም ማነጋገር ነበር። ጦርነት ሲጀመር አነጋግረናቸው ነበር። አሁን 3ኛ ቀን አልፎታል። ይህ የጦርነት ሂደት ምን እንደሚመስል፣ በገዳሙና በአካባቢው ኗሮች ላይ ያደረሰው ያለው በደል ምን እንደሚመስል ከኗሮች መካከል 3ቱን በቀጣይ ስልክ መስመራችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብራችሁ መቆየት ይሆናል። እነስተልን እንደምን ዋላችሁ? እግዚአብሔር ይመስገን። መልካም፣ በጣም እናመሰግናለን። እስኪ በደብረ ኤልያስ ብሔረ ብፁዓን አጼ መልካ ስላሴ አንድነት ገዳም እና አካባቢው ላይ እየተፈጸመ ያለው ጥቃት ምንድን ነው የሚመስለው? መንግስታዊ ጥቃት ነው፣ የተደራጀ ጦር ነው የዘመተው ነው የሚሉት። በቡድን መሳሪያ፣ በከባድ መሳሪያ ታግዞ ነው እንግዲህ አካባቢውን በሁለት አቅጣጫዎች ነው የገባው ኃይሉ ነው የተባለው። እስኪ ስለሱ ንገሩን። እናንተ በቅርብ ናችሁ፣ ያለውን ሁኔታ ታያላችሁ ለእናስባለን። ምንድን ነው እየሆነ ያለው? አንድ ቁጥር ይሰማውታል? ይሰማኛል። ይቀጥሉ እስኪ ንገሩን። እርስዎ ለአድማጭ ተመልካቾቻችን ያስረዱ እየሆነ ያለው ነገር ምንድን ነው? እሺ፣ አመሰግናለሁ። ያው በእርግጥ የሚሰማ ሰው ኑሮ ህግ አካል የሚያቆመው ባይኖርም ቢያንስ ለኢትዮጵያ ህዝብ ዞሮ ይድረስ እና ብላችሁ እናንተም እዚህ ባደረ በማድረሳችሁ እያመሰገነው፣ እኔ በዚህ ገዳም ላይ ምክንያቱ ራሱ ምንድን ነው የሚለውን መግለጽ ትንሽ እያስቸገረ መጥቷል። እንግዲህ አሞስ ማለት ለ18 አጥቢያ 17 ለ18 አጥቢያ ነው ጦርነቱ። ከሌቱ 10 ሰዓት አካባቢ ነው ሰራዊቱ ገብቶ ተኩስ የጀመረ። እስካሁን ድረስ የቆመ ተኩስ የለም። በእርግጥ የገዳሙ እንቆረቆራለን የሚሉ ወጣቶች እየገቡ መስዋዕት እየከፈሉ ነው ያለ። ግን ያው አጠቃላይ በገዳሙ ወጣቶች ያዙት የቡድን መሳሪያ የለም። ያው እቺ አንዳንድ ክላሽ እና አብራራው የሚባል መሳሪያ ነው ይዘው የገቡ። ግን በመንግስት የታጀበ ደግሞ በከባድ መሳሪያ የሞርታር የሚባል መሳሪያ ነው እየተደበደበ ያለ። በእርግጥ ባለቤቱ ስራውን ቤቱን ያላስነካው ቢሆንም እስካሁን ድረስ አንድ የጊዮርጊስ ቤተክርስቲያን ላይ ነው ጉዳት ያደረሰ እንጂ ሌላው የስላሴ ቤተክርስቲያን እና ዮሐንስ ቤተክርስቲያን እንኳን በከፊልም ቢሆን ያን ያክል እንደ መሳሪያው ብዛት እንትኑ ጉዳቱ ቀላል ነው ባይባልም፣ ግን ዛሬ በጣም ግፍ ተፈጭቶበታል በዚያ ገዳም ላይ። ምክንያቱም በወጣቶችን ይዋጉ የነበረ ወጣቶችን ሰብሮ በመግባት ውስጥ ያሉ እናቶች፣ አትሌቶች፣ አገልጋዮች ነበሩ። እነሱን ተረሽነዋል፣ ተገድለዋል። ያው ቁጥራቸውን ለመቆጠር እና ይሄን ያክል ለማለት ቢያስቸግረንም ያው ጦሩ ተኩሱ በጣም ጥይት እያስቸገረ ስለሆነ ቆጥሮ ሪፖርት ለማድረግ ትንሽ ያስቸገረ ቢሆንም ዛሬ ከአስር ሰዓት በኋላ ግን በጣም ብዙ ሰዎች እየተጎዱብን ግንቦት 20 ቀን 2015 ከቀኑ 10 ሰዓት ጀምሮ ወደ ውስጥ ዘልቀው ገቡ ማለት ነው? አዎ፣ ወደ ውስጥ ዘልቀው ገብተው ኪዳነ ምሕረት ቤተ ክርስቲያን ድረስ ገብተው ቤተ ክርስቲያኑ ላይም የተወሰነ መስታወቱ ምኑ የመሰነጣጠቅ በጥይት የመሰነጣጠቅ እንትን አለ። በተቀረ ግን አገልጋዮች በሙሉ በሚባል ደረጃ ላይ ነው የተረሸኑት። ተረሸኑ? አዎ፣ ገለዋቸው ነው የወጡት። አርድእቶችን፣ ሴቶችን፣ እዛው አባቶችን፣ አገልጋዮችን አባቶችን ያገኝ አላገኝም። ከሴቶች አገልጋዮች ነበሩ፣ እነሱን ገለው ነው የወጡ። ብዙ ናቸው የነበሩት አርድእቶቹ? ብዙ ነበሩ። አሁን ስንት ናቸው የሚለውን እኛም አጋጣሚ ከዳሪ ሆነን ነው
ከእንትን የተቀበል ነው ግን ቆጥሮ እነዚህ ይህን ያክል ነው ብሎ አልሰጡንም ቁጥራቸውን እንጂ ተረሽነዋል አሏችሁ? አዎ ተረሽነዋል። እነሱም አጋጣሚ ሲመራቸው ጊዜ ዝም ብለው እንትን መጥረቢያ ምናምን ይዘው ወጣው ኑሯል እና እንደዚያ ሲያደርጉ በጥይት ደብድቦ ገደሏቸው። እንግዲህ ቁጥራቸውን ደግሞ ነገ ትክክለኛውን ቁጥር ስናገኝ የምናሳውቅ ነው የሚሆን። እንደዚህ የሚጠይቀን አካል ካለ ግን እኔ አሁን ለኢትዮጵያ ሕዝብ የምነግረው ምንድን ነው ችግሩ? እኔ ሰራዊቱ በእርግጥ ከማን ጋር እየተዋጋ እንደሆነ አላወቀውም፣ አስተኳሹም ማን እንደሆነ። እኔ እንዲያው በተለይ የክርስትና እምነት ተከታይ ነው የሚለው ሕዝብ ለምንድን ነው ለዚህ ገዳም ዘብ የማይቆም፣ ለምንድን ነው ለስላሴ ቤተክርስቲያን ዘብ የማይቆም የሚለውን ብቻ ነው መልእክት ማስተላለፍ የምፈልገው። እኔ አሁን እንደ አንድ ምዕመን ወይም እንደ አንድ ክርስቲያን ነው የምናገር፣ ግን ደግሞ ክርስቲያን የሆነ ሰው ደግሞ ክርስቲያን ቤተክርስቲያኑ ሲደፈር ሲደበደብ ያልተነሳ ሕዝብ እኔ መቼ ሊነሳ እንደሆነም ግራ እየገባኝ ነው የመጣ እና በጣም ግፍ እየተሰራብን ነው። እንዲሁ ለዓለም ሕዝብ እናንተም ቢሆን እንዲሁ ጆሮ አድርሳችሁ እንዲሁ ያው ይመርግም ነው እንጂ በእርግጥ ከላይ ከፌዴራል የተላከ ስለሆነ የፌዴራል መንግስቱ ደግሞ ምን እየሰራ እንደሆነ ማንም ሰው ግልጽ ስለሆነ የሃይማኖት የኦርቶዶክስ ተዋህዶ ሃይማኖትን ለማጥፋት ምን ያክል እየተሰራ እንደሆነ ይሄ ግልጽ ለኢትዮጵያ ሕዝብ ግልጽ ስለሆነ በዚህ ልክ ነው እየሰራ ያለ እና እባካችሁ አሁንም ቢሆን የኢትዮጵያ ሕዝብ የሆናችሁ የኦርቶዶክስ ተዋህዶ እምነት ተከታይ የሆናችሁ ለዚህ ቤተክርስቲያን ብትደርሱለት፣ ብትቆረቆሩለት፣ ብታግዙን የሚል ሀሳብ ነው ያለኝ። በጣም አሳዛኝ ነገር ነው የነገራችሁን አባታችን። እንግዲህ እየሆነ ያለው ነገር በጣም አሳሳቢ ነው። አርድእቶችን ሴቶችን እናቶችንም ጭምር ገብቶ የሚያጠቃ በከባድ መሳሪያ እንኳ ራቅ ብሎ ሲያደርጉት የነበረው የተኩስ ልውውጥ ያው ጉዳት እንደሚያደርስ ይታወቃል። ዞሮ ዞሮ ግን አሁን በመሀል ሾልኮ ከቀኑ 10 ሰዓት በኋላ ገብተው እናቶችን ጭምር ረሸኑ የሚለው ዜና ግን በጣም በጣም አሳዛኝ ነው። እንግዲህ ከአሁን ቀደምም እናስታውሳለን ጥቅምት 24/2015 የተፈጸመው ጥቃት ይታወቃል እና በርካታ አባቶችና እናቶች ስለመገደላቸው ነው ሰምተናል። በርካቶችም ቆስረው በአግባቡ እንኳ ሕክምና ማግኘት የሚችሉበት እድል እንዳልነበር ነው የምናውቀው እና መንገዶች ሁሉ ተዘጋግቶ የነበሩት እና ከዚህ አንጻር መጀመሪያ አካባቢ ወደ ስላሴ ገዳም አቀና የሚል ነገር፣ ከዛ በኋላ ደግሞ በተለይ ግንቦት 19 ደግሞ በደብረ ኤልያስ ወረዳ ገነተ ቀበሌ አድርጎ ወደ ተክለ ሃይማኖት ገዳም መስመር ወረደ የሚል ነገር ሰምተን ነበር እና አጠቃላይ እየሆነ ያለውን ነገር ምንድነው እንዴት ነው የምትገልጹት? የአካባቢው ማህበረሰብ፣ የደብረ ኤልያስ እና የአካባቢው ነዋሪ፣ ጎጃም፣ ሌላውም እንግዲህ ያገባኛል ይመለከተኛል የሚል ወገን ሁሉ እየሰማ ነው ወይ? ስላለውን ሁኔታ እንዴት ነው የምትመለከቱት? እንቅስቃሴው በእርግጥ የአካባቢው ወጣቶች መስዋዕትነት እየከፈሉ ነው ባዶ እጃቸውንም ጭምር ብለኛል። እናም ምን ማለት ይቻላል? እርስዎን ተጨማሪ ሀሳብ ካሉት? አይ ብዙም ተጨማሪ ሀሳብ የለኝም። እንደው ይሄኛው ቃል የተናገርነውም ለህዝብ ጆሮ ደርሶ እንደው የሚሰማ ህዝብም ካገኝም በቂ ነው የሚል ሀሳብ ነው ያለኝ። መልካም፣ በጣም እናመሰግናለን። 2 ቁጥር ይሰማዎታል? እስኪ እርሷም ደግሞ ይቀጥሉ። አጠቃላይ ሂደቱን እንዴት ነው የሚመለከቱት? እየደረሰ ያለው ጉዳት በአባቶች ከአሁን ቀደም አባቶች ታስረው አድራሻቸውን እንኳ በትክክል አላወቅንም የሚል ነገር እንሰማ ነበር። እዛው የቆሰሉ ሰዎችን በአግባቡ ወጥተን መታከም አልቻለም፣ ምዕመናን እንዳይገቡ ተከለከሉ፣ ጸበልተኞች እንዲወጡ ተደረገ የሚል ነገር ጫና፣ ገዳሙ ደግሞ ብዙ ግልጋሎት ለማህበረሰቡ እንደሚሰጥ ነው የምንሰማው። እንዲያው ምን ማለት ይቻላል እየሆነ ስላለው ነገር? ይሄ የተከፈተበት ጦርነት ጥቃቱ እንዲያው ከበስተጀርባ ያለው ምክንያት ምንድን ነው ይሏል። ስለዚህኛው ጉዳይ ስለ ገዳሙ ረጅም ሰዓት ነው የጀመሩበት። በአብዛኛው አሁን ራሱ እነሱን ለመረሸን የገቡ ከ10 ሰዓት ከ12 ሰዓት ባለው ነው። እነሱም ሞት ላይ ተጋዳይ እነሱ የተነሱበት ዘይትና ግመልም ይዘው ነበር የታገሏቸው። ይህን ያህል ብመታገላቸው እነሱ ያው ግን ስለ ሃይማኖት ስለ ቤተክርስቲያን የቆሙ ስለሆኑ እንጸየፋለን እንሞታለን ቤተክርስቲያንን ከማፍረስ ብለው እየተጸየፉና እየሞቱ እየተረገሙ አሁን በመስራት ያሉ እና እውነተኛውን የቤተ ክርስቲያን ተከታይ ኦርቶዶክስ ሃይማኖት ያላቸው ሲሆኑ እዚህኛው ነገር እንዴት ያስነሳውት ማን ነው? የሚደበድበንስ ማን ነው? እንትን አማርኛ የማይችል ነው የማይግባባበት ቋንቋ የማይግባባበትን አምጥቶ ነው እዚህ ደፋና የማይታወቅ ትልልቆች መሳሪያ ስማቸውን እኛ ባናውቃቸው ድምጻቸው እንኳን የሰው ልጅ ቀርቶ ድምጻቸው ምድር የማይችላቸው የሚያራግብ
ጠሩ ሁሉ አራግፉ የሚያስተምት መሳሪያ እየተተኮሰ ነው። ቤተክርስቲያን ለማውደም የተነሳ ስለሆነ አሁንም ቢሆን የኛውን እንዲያው በመድኃኒዓለም ቸርነትና ይህን የቤተክርስቲያን አጋዥ የሚያግዘን ይመጣ የኛውን ነገር አሁንም በቅርብ እንዲያው ለማቆም ይመችልን ነው ብለን ያው ምናስብ ብዙም እኛ እንትን ባንለው ይህን ነው የምንለው። ከፍተኛ ጉዳት ደርሷል ማለት ነው አሁን በዚህ በእናቶች በኩል? አዎ በእናቶች በኩል አዎ ከፍተኛ ጉዳት ነው የደረሰብን። ሰው መጀመሪያ የጀመሩት ያው እስካሁን እነሱ እየሞቱ ነው። እንግዲህ አሁኑም አሁን የምሽት ነው እንጂ ከአስር ሰዓት ላይ የገቡ እነሱ በመሳሪያ እነሱ ሽመልና ሴት ይዘው ምን ላምን ይገናኛሉ። መቼ ነገ ላይ አንድ ላይ እንትን ለማለት ነው። እንዴት ሊሆን ይችላል? በጣም ያሳዝናል። አሁን ቀደም የደረሰውን ጉዳት በተመለከተ ሕክምና ማግኘት አልቻለም ነው ሲባል የነበረው? የለም ሕክምናም የለም ሬሳ የሚያነሳ የለም ቁስለኛ ነው እንደዚህ ነው የሚባል ነገር እነሱ ዙሮ የሚያያቸው ሰው የለም። ግን እነዚህ ግን አንድም ሁለትም ትንሽም ጨለፈው ከዛሬውን ራሱ ከሌሊቱ እስከ ሰባቱ ድረስ በአምቡላንስ ሲያመላልስ መኪና ሲያመላልስ ነው የሚያውሉም የሚያድርም እነሱን አሁን በእነሱ ከዚህ የመጣው ጃመራል ከዚህ ይላካል ወደ ጤና ጣቢያ ሞልተውታል። አሁን ራሱ ወደ ጤና ጣቢያ እዛው ደብረ ኤልያስ ደብረ ማርቆስም ጎፍጭማም ትባላለች ከተማ እነዚህ ሰዎች ላይ ራሱ እንትኑን እየሞሉት ነው። ቋንቋቸውን እንኳ ሲናገሩ እንኳ ቋንቋቸውን አላውቀው እያሉ ግራ ተጋብተዋል። ራሱ ሐኪሞች ራሱ ሕክምና ለመስጠትን ተቸግረዋል። አዎ አሁንም እንደቀጠለን ያለው እንዴት ነው? ፋታ ይሰጣል? ከባድ መሳሪያው በተለይ እንዴት ነው? አሁን የማተውን ያ አልሰማ ነው ምን የቀኑ በጣም ፋታ የለውም። በጣም ምንም የእረፍት የደቂቃ እረፍት ራሱ የላቸውም። ምንድን ነው የምታስተላልፉት መልእክት? እስኪ አጠቃላይ እንግዲህ ሂደቱ በጣም አስከፊ እየሆነ ነው። በርካታ የሆነ ህይወት እየጠፋበት ነው እያላችሁ ነው ያለ አባቶች በየጫካው ገብተዋል ነው እያላችሁ ነው ያላችሁት እና አድሬሶች ደግሞ ህይወታቸውን እያጡ ነው፣ ወጣቶችም የመስዋዕትነት እየከፈሉ ነው እያላችሁ ነው እና ምን መልእክት አስተላልፋላችሁ? እንዲያው ሌሎች ወገኖችም በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ከላይ እስከታች ያለው አካልም ቢሆን በጉዳዩ ላይ አትኩረትና አጽንኦት ሰጥቶ ማድረግ ያለበትን እንዲያደርግ ምንድን ነው የምታስተላልፉት መልእክት? እኛማ የኛ ምን ሀቅናል የምናስተላልፈው ነገር በእናንተ በኩል እኛ ብዙም እኛ የማናውቀው ነገር ስለሚኖር ቢያንስ እናንተ የኛውን የመልእክት ትንሹን ብንሰጣቸው እናንተ አስባችሁ መልእክቱን ብታስተላልፉ ነው እኛ እንትን የምንለው። በጣም እናመሰግናለን። አድማጭ ተመልካቾቻችን እንግዲህ ሰምታችኋቸዋል። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ያው በብሔረ ብፁዓን አጼ መልካ ስላሴ አንድነት ገዳም ላይ እየተከፈተውን በከባድ መሳሪያ የታገዘ ጦርነትን በተመለከተ ነው። እንግዲህ በርካታ ሰዎች ወገኖቻችን ህይወት እያጣን እንገኛለን። እንግዲህ ይሄ የተደራጀ ኃይል አገዛዙ የላከው ጦር ነው። ይሄ ጦር ደግሞ ምንም አይነት ርኅራኄ አላሳየም ነው የሚሉት። ዱላና ድንጋይ ለያዘ ጦር መሳሪያን ተጠቅሞ እንግዲህ በገዳም ውስጥ ገብቶ ያው ነውረኛ የሆነ ስራ እየሰራ ነው የሚሉት። በጣም ይነካል፣ በጣም ያሳዝናል። ብዙ አካላትም ሊደርሱ አልቻሉም። ደርስላቸው የቻለ አካልም እንደሌለም ነው እየተናገሩ ያሉት። ወጣቶቹ ግን በስሜትም ገዳሙ ለምን ይነካል በሚልም ያው ብዙ ነገር ዋጋ እየተከፈለ እንዳለን የገለጹ። ሌላው ሁለት ቁጥር ይሰማታል። ሁለት ቁጥር አዎ። እስኪ ቀጥሉ እርስዎ። አጠቃላይ የሆነ ስላለው ነገር ያው ተጨማሪ ሀሳብም ካለ ለአድማጭ ተመልካቾቻችን ያጋሩ። አይ ያው የሶስት ቁጥር ወደ ሁለት ቁጥር ይል የመለሳችሁኝ ያኛውን ነው እና እርሶ የሚሉት አሉት? እኛ ብዙም እርሶ የሚጨምሩት ነገር ካለት? አይ የኔ የሁለት ቁጥር ወደ ሶስት ቁጥር የሶስት ቁጥር ወደ ሁለት ቁጥር ስላላችሁ ነው እንጂ አሁን ይጠይቁት። እሺ እናመሰግናለን። በተጨማሪም ሀሳብ ካለ መቀጠል ይችላሉ። እስኪ ሁለት ቁጥር አጠቃላይ በዚህ በገዳሙ ዙሪያ እየሆነ ስላለው ነገር። በቃ በገዳሙ አጠቃላይ አሁን እምነትን ለማጥፋት ብቻ ነው አሁን የተነሳው። ለምን ያደረገ ይቻላል።
እምነትን ለማጥፋት ነው። እምነቱን ነው ተዋህዶ እምነትን ለማጥፋት ነው እንደዚህ ከባድ መሳሪያ እየተመታያለ። የተዋህዶ እምነትን ለማጥፋት ነው ይመስለኛል እንደ እንደዚህ የሚያረጉ። የተደጋጋሚ ነው አይደል? ተደጋጋሚ ነው። ጥር ላይም አስፋው ነበረ ብሔሩ ቦታ ሙሉ ጥር ላይም እንደዚህ ኃይለኛ ጥርሻ ነበር። ወደ አስራ ምናምን ሰው ሙቷል። ቆስለም አለ። መነኩሴም ቄስም ምንም ገለዋል። በጥር አካባቢ ላይ አሁን ይሄ ሁለተኛው ነው። ይሄ ደግሞ በጣም ከፍተኛ የሆነ ኃይል ነው የሚባለው አይደለም? የከባድ መሰረት ነው። አዎ ይህም በጣም ከባድ ነው። በቀን 20-30 መኪና በላይ ነው የሚገባ ኦራል እና ያው በቃ በከባድ መሳሪያ ነው የሚመጡ። እንግዲህ እግዚአብሔር ባላተረፈ በስተቀር የሰው ኃይል ሊመክተው የሚችል ኃይል አይደለም። የእግዚአብሔር ኃይል ካለ ነው ያን ጊዜ የሚል ይሄ መሆኑ እየታወቀ ታዲያ እንዴት ነው ያለው ሁኔታስ? እንግዲህ አካባቢው ማህበረሰብም ሌላውም እንደ አማራም ቢሆን እንደ ኢትዮጵያ ኦርቶዶክስ ተዋህዶም ጉዳዩ በጣም አሳስቦት እንቅስቃሴ ውስጥ የገባ አካል አለ ነው ወይስ የአካባቢው ማህበረሰብ ብቻ ነው አሁን ነገሮችን ዋጋ እየከፈለ የሚገኙ? አይ በቃ እምነት ያለ ሰው ብቻ ነው እያገዘ ያለ እንጂ አሁን መጀመሪያ ህብረተሰቡ እንዲያምናቸው ገዳሙ እምነቱን ቀይሯል ብሎ የዓለም ብርሃን ተከታይ ነው ብሎ አስወርተዋል። መጀመሪያ ምን ያለ ያስወሩት ነገር አለ? አላሰሩት ነገር አው ዝም ብሎ በሰባሰቡ ህብረተሰቡን ለማሳመን መጀመሪያ እንደዚህ ብሎ አሰርቷል። ከዚያ በኋላ እንደዚህ ነው ይከተል ስንስጋለ ተብሎ ይዘጋባቸው። በዚህ እንደገና ደግሞ ፋኖን እያሰለጠነ ያለው ነው ገዳሙ፣ ፋኖን እያሰለጠነ ነው እንደዚህ ያደረገ ነው። እንደገና ደግሞ ማንም እስክንድር ነጋን እዚያ ነው ያለ በሚል ነው አሁን እያስመክተ ያለ በውሸት። እስክንድር ነጋ እዛ ነው ያላሉ? አዎ እዚያ ነው ያለ ብለው አይደል? አሁን የሚያዝ እየሰሙት ያለ ፋኖን እየሰለጠነ ያለ ገዳሙ ነው እስክንድር ነጋ የሚያደዚያ ነው ብለው እኮ ነው የወረዳና የዞን አመራሮች እንደዚህ ያበቁት። ይህንን ሪፖርት እያቀረቡ ነው እንግዲህ፣ የተቀነባበረ ሪፖርት እያቀረቡ ነው ይህን ገዳሙ የሚያስደበድቡት ማለት ነው። እንደዚያ ነው። ሳልሳዊ ቴድሮስ መነሻ ነው ብለዋሉ አሉ። እኔም ቅድም ሳነጋግራቸው ሳልሳዊ ቴድሮስ እዚህ ገዳም ይነሳል ተብሎ ከአሁን ቀደም የተወሰነ ጊዜ በፊት ሪፖርት አቅርቦ ነበር። እነዚህ የወረዳ ካድሬዎቹ ካድሬዎች ያላቀረቡት የለም በቃ በገዳሙ ላይ። ስለዚህ አንድም ዘመቻ የሚያደርጉት ይህን ነው። አሁን ደግሞ እስክንድር ነጋ ከዛ ታይቷል እያሉ ሪፖርት እያቀረቡ መሆኑን ተከትሎ ነው ማለት ነው እንዲህ አይነት ዘመቻ ተከፍቶ ያለ? አዎ እንደዚያ ነው። ምን መልእክት አስተላልፋላችሁ? እስኪ እየሆነ ያለው ነገር እንግዲህ በጣም አሳሳቢ ነው። አባቶች እናቶችም ሙሉ ጉዳት የደረሰባቸው ነው። አሁንም ቀደም ሲል ያነጋገርኳቸውም ምንጮቻችን እንደነገሩን ከሆነ የገዳም አርድእቶች ተገለዋል። ወጣቶችም እንደዚሁ ጥቃት እየደረሰባቸው እንደሆነ እየገለጹ የሚገኙት እና ከዚህ አንጻር እንዲያው የሚመለከተው አካል ያገባኛል የሚል በእምነቱ ጉዳይ ይቆረቁረኛል የሚል እንደዚህ አይነት በተደራጀ መንገድ ሌላ ዓላማና ፍላጎት ያነገበ ኃይል ይመስል ድረስ በጣም በተደራጀ መንገድ በከባድ መሳሪያ ታግዞ እንዲህ አይነት ጦርነት የተከፈተበትን ማህበረሰብ እና ገዳሙንም ሌሎችን ለመታደግ ምንድን ነው መደረግ ያለበት? ያው ህብረተሰቡ አንድ ሆኖ ይህን ወራሪ ማስወጣት ነበር ያለበት። ግን ህብረተሰቡ ቢያግዝ ስላልቻለ ህብረተሰቡ ቢያግዘው ይህን ወራሪ ያው እንዲወጣ ማድረግ ነው የነበረ። ግን የሚያግዙ ሰው ስለሌለ እንዴት ይደረጋል? መጀመሪያ ህዝቡን ስላሳምን አላገዘም። አሁን እንደ ይህን ነገር ለማውጣት እንደ ጎንደር ህዝቡ አንድ ቢሆን ይህን ወራሪ ማስወጣት ይችል ነበር። አሁን የአብሮነትን ማጠናከር ላይ ክፍተት አለ ነው። ሁሉም መጀመሪያ አስቀድመው የተለያየ ስም ሲሰጡ ቆዩ። የአካባቢው ማህበረሰብ በተለይ ብዙ ነገር ነው ሲሉት የቆዩ፣ ግን ደግሞ የአካባቢ ማህበረሰብ ተጠቃሚ ነው የነበረው አይደለም? ተጠቃሚ ነው፣ ከገዳሙ ጥቅሞች ነው የሚያገኘው። ከገዳሙ ብዙ ጥቅም ነው የሚያገኘው። የህብረተሰብ እኮ በነቃ ሲበላ የኖረ ህዝብ እኮ ነው። ነቃ ነው፣ በበረከት ነው ሲመገብ የኖረው። እንዲያውም ገዳሙን በኋላ መጨረሻ ላይ ገዳሙ የገዳሙ መሬት ገዳሙን አፍርሰን መሬት ለእናንተ ሰጣችኋለን እያሉ የተለያዩ አካላትን ወጣቶችንም አንዳንድ አካላትንም ባልሆነ አቅጣጫ ሲሰብኩ እንደነበረ ዓለም ብርሃን እያሉ የዓለም ብርሃን የዓለም ጨለማ እያሉ
ብዙ ስም እየሰጡ ያለ እንት ናቸው መንግስት በሃይማኖት ውስጥ አልጣልቃ ይገባማ ያለ የማይመለከተው ውስጥ ገብቶ ብዙ ነገር እየፈተፈተ ነው በሚል ቅሬታዎች ሲነሱ እንደነበረ የባለፈውም ጥቃት የጠሩ ያሉትን ጥቃትንም ተከትሎ ብዙ ነገሮች ተነስተው ነው ያው ብዙ በርካታ ወገኖቻችን ስላለቁ ማለት ነው። ይሄ ቀደም ብሎ የሰሩት የተሳሳተ ግንዛቤ ምናልባትም ለቀዳሙ መድረስ ያለበት አካል ባግባቡ እንዳይደርስ እንቅፋት ሆኗል ነው ብሎ የሚያስቡት። በጣም ያሳዝናል። እስኪ ሌሎቻችሁም የምትጨምሩት ነገር አለ? የምታስተላልፉት መልእክት አለ? የቀረ ነገር? የቀረ ነገር የለም። እንግዲህ እግዚአብሔር የሆነን እንጂ ለምን ይባላል? እንግዲህ መንግስት የተጫነውን ተበላይ ምን ይጠበቃል? በርቱ፣ እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንግዲህ በእርግጥ የራሱ ቤቱ ነው ፈጣሪ እግዚአብሔርም ጥሮ የሚተወው እንዳልሆነ ይታወቃል። እና ዞሮ ዞሮ ማህበረሰቡ እና የአካባቢው ነዋሪም በጥቅል ያገባኛል የሚለው ሁሉ ደብረ ኤልያስ ብቻ ሳይሆን የጎጃም ብሎም የመላው አማራ ኢትዮጵያውያንም ጭምር በዚህ በእምነቱ ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ አባቶች ምዕመናን፣ ሌሎች የሚመለከተናል የምትሉ ወገኖች ሁሉ ሰብአዊነት ጉዳይ ይገድናል የምትሉ አካላት ሁሉ ያው ኃላፊነታቸው እንድትወጡ የምችሉትን ያህል ጫናም ግፊትም ማድረግ እንድትችሉ ያው ለንጹሐን ወገኖቻችን መድረስ የምንችልበት እድል እንዲፈጠር በዚሁ አጋጣሚ መልእክቱ ተላልፏል ማለት ነው። አብሬያችሁ ቆይታ ያደረግኩት አባይ ዞሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። እናንተንም እናመሰግናለን። እንከታተላለን። አዲስ ነገር ካለም እንከታተል ይሆናል። መልካም ጊዜ ይሁንላችሁ። እናመሰግናለን። እንግዲህ ሰላም ሰላም።